እንኳን ደስ አላችሁ ከሀገር ውስጥና ከውጪ ለምትመጡ ቅዱሳን በሙሉ እነሆ በተደጋጋሚ ባቀረባችሁልን ጥያቄ መሰረትና በስልክ በሰጣችሁን አስተያየት ልዩ በሆነ ሁኔታ የኤልጄ ሚራክል ሃውስ ኤልጄ የታምራት ጸሎት ቤት አገልግሎት በስፋት ተጀመረ። በኤልጄ ሚራክል ፕሬየር ሃውስ ኤልጄ ታምራት ጸሎት ቤት ማንኛውም ሰው ከተለያየ ስፍራ በመደወል መመዝገብ የሚችሉ ሲሆን ከሜጀር ዋን ነብይ ጆይ ጋር የግሌ ጸሎትና የምክክር ጊዜ ይኖርዎታል። ምን ይሄ ብቻ የግሌ ጸሎት አገልግሎቱን ከተ ካፈሉ በኋላ ከሜጀር ዋን ነብይ ጆይ ጋር ማድ የመቁረስ ጊዜ ይኖርዎታል። ጽሁፍ ያለው ሲቤት አለ አጥታለ ለባርከው ጌታ ለባርከው ለባርከው ኢየሱስ ለባርከው ለባርከው ምንም ቀጠሮ ሳይሰጡ አሁኑኑ ይመዝገቡ። ማንኛውም ችግር በሽታ እስራቶን ምንም አይነት ጥያቄ በኤልጄ ታምራት ጸሎት ቤት በኢየሱስ የስሙ ኃይል ይቀየራል። አሁኑኑ ይደውሉ። ለበለጠ መረጃ 0900066126 አገልግሎቱም እንደየፍላጎታችሁ ከካሜራ ቀረጻ ውጪ መሆኑን ለማሳሰብ እንወዳለን። ኤልጄ ሚራክል ፕሬየር ሃውስ ኤልጄ የታምራት ጸሎት ቤት ለይሁዳን በሳ ሁሉ ይቻላል።